ሰላም እንደምን አላችሁ ውድ ተመልካቾቼ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ የዶሮ ሳንዱች በሁለት አይነት መንገድ እንዴት አድርገን እንደምናዘጋጅ የሚያሳይ ቪዲዮ ነው ይዤ የቀረብኩት። እንደምትወዱት ተስፋ አደርጋለሁ። አብራችሁኝ ቆዩ። መስራት የሚያስፈልገን እንዲህ እቤት የተዘጋጀ ዶሮ ሰላጣ በሁለት አይነት መንገድ ነው የከተፍኩት። የሚሸጠው ዶሮ እዚህ ጋር ቃሪያ አለኝ፣ ሽንኩርት አለኝ እና ቲማቲም፣ ዳቦና mayonnaise ነው የሚያስፈልገን። እሺ በመጀመሪያ እቤት ባዘጋጀሁት ዶሮ እንሰራለን። ኦቨን የበሰለ ዶሮ ወይም የተጠበሰ ዶሮ መጠቀም ትችላላችሁ። ይሄኛውን ቀቅዬ ነው ያዘጋጀሁት። እንዴት እንደቀቀልኩት አሳያችኋለሁ። አጥንት የሌለውን የዶሮ ስጋ በደንብ ካጠብኩት በኋላ ውሃ አድርጌ እጥደዋለሁ እና ግማሽ የሻይ ማንኪያ የሚሆን ጨውና ቁንዶ በርበሬ፣ ቀረፋ፣ ቅርንፉድና ሄል እጨምርበታለሁ። እና በደንብ እስኪበስል ድረስ እተወዋለሁ። የሚቀቀልነውን ዶሮ እንዲህ እንቆራርሰዋለን። በደንብ ስለበሰለ እንዲህ ያደረግን እንቆራርሰዋለን። እስኪቀዘቅዝ መጠበቅ እንችላለን። እና እንዲያርገን በደንብ ሁሉንም እንቆራርሰዋለን። እሺ አሁን mayonnaise አረግበታለሁ እና በደንብ አደባልቀዋለሁ። ጨውና ቅመም አድርጌ ስለቀቀልኩት ምንም ነገር አልጨምርም ከmayonnaise ውጪ። እና በደንብ አድርጌ እንዲህ ካደባለኩት በኋላ ይሄን ከጎን አረግና ሰላጣውን በቀጫጭኑ አርጌ ነው የከተፍኩት። ትንሽ ቁንዶ በርበሬ አደርግበታለሁ እና ትንሽ ሎሚ አደርግበታለሁ። እኔ ደስ ስለሚለኝ ነው እንጂ ሎሚ የማደርገው፣ ባናደርግበትም ችግር የለውም። እና እንደዚህ እናደባልቀዋለን። ዶሮ እና mayonnaise ጨው ስላለው ጨው አልጨመርም እዚህ ላይ። እሺ ከዛም በስሱ mayonnaise ቀባዋለሁ። ዳቦውን የምትወዱትን አይነት ዳቦ መጠቀም ትችላላችሁ። ጫፍ ጫፉንም መቁረጥ ከፈለጋችሁ መቁረጥ ትችላላችሁ። ከዛም ያዘጋጀነውን እንዲያርገን ዶሮውን ዙሪያውን እናስተካክለዋለን። ትንሽ ጨመር አድርጌ ከዛም ሰላጣውን ከላይ እናረጋለን። እኔ ከሰላጣው ሌላ ምንም ነገር አልጨምርም። ከፈለጋችሁ ግን መጨመር ትችላላችሁ። ቲማቲም፣ ሽንኩርት መጨመር ከፈለጋችሁ እንደ ፍላጎታችሁ ነው። ከዛም ሌላኛው ዳቦ ላይ እንዲሁ mayonnaise ቀባለሁ። ከዛም ከድነዋለሁ እና ጫንለዋለሁ። ከዛም እንዲህ
3 ማዕዘን እንዲቆርጠዋለሁ ማለት ነው። እና ይሄንን ይመስላል። በጣም ቆንጆ ሳንዱች ነው። በጣም ነው የሚጣፍጠው። ለመስራትም ደግሞ በጣም ቀላል ነው። አሁን ሌላኛውን ደግሞ እንሰራለን። እሺ እዚህኛው ላይም ደግሞ ሁለቱም ላይ ማዩኔዝ እቀባለሁ። እሺ እንደዚህ ከቀባሁት በኋላ ከስር ዶሮውን አነጥፋለሁ። እንዲህ ከነጠፍኩ በኋላ ከላይ ቲማቲም እጨምራለሁ። የፈለጋችሁትን ማስቀጠል ትችላላችሁ እናንተ እንደሚመቻችሁ። ከዛ ሽንኩርት አረጋለሁ። እና ከላይ ቃሪያ አረግበታለሁ። ቃሪያውን ለልጆች ከሆነ አታድርጉበት፣ ለአዋቂ ከሆነ ነው እንጂ ሊያቃጥላቸው ስለሚችል። እና ከላይ ሰላጣ እንዲጨምርበታለሁ። ከዛም ዳቦን ከላይ አድርጌ ጫን ብዬ ከድነዋለሁ ማለት ነው። በጣም ቀላል አሰራር ነው። በጣም ፈጣን የሆነ አሰራር ነው። ከዛ እንደዚህ እቆርጠዋለሁ እና ያው እንዲህ ቆንጆ የሆነ ጣፋጭ የሆነ ሳንዱች አዘጋጀን ማለት ነው። ይሄንን ይመስላል እንግዲህ ተመልካቾቼ፣ ለመስራት ቀላል የሆነ በፍጥነት የሚደርስ አሪፍ ሳንዱች ነው። እንደምትወዱት ተስፋ አደርጋለሁ። እና ይሄን ቪዲዮ ከወደዳችሁት ላይክ፣ ሼር፣ ሰብስክራይብ ማድረግን አትርሱ። እንዲሁም የደውል ምልክቷን በመጫን አዳዲስ ቪዲዮዎችን ስሰራ በቶሎ ወደ እናንተ እንዲደርስ አድርጉ። ለነባሮች ደግሞ ስለምትሰጡኝ አስተያየትና ድጋፍ ከልብ ያመሰግናለሁ። በሌላ ቪዲዮ እስከምንገናኝ እግዚአብሔር ሰላም ይብዛላችሁ። ቻው።